ሰላም፣ ዛሬ ስለ ብራንድ እና ጀነሪክ ኔም ነው የምናየው። ግን ምንድን ነው እሱ የሚያስፈልገው? ይህን ለምንድን ነው እሱ ማወቅ ያለብን ስንል፣ አጋጥሟችሁ ከሆነ አንዳንድ ፋርማሲ ገብታችሁ አንዳንድ ሜዲኬሽኖች በጣም ውድ ናቸው፣ አንዳንዶቹ በጣም ርካሽ ናቸው እና እንደዚህ አይነት ነገሮች አሉ። ሶ ይሄ ከምንድን ነው እሱ የሚመነጨው ስንል፣ ሜዲኬሽን አንድ ድረግ ወይም ሜዲሲን የሚባለው ሁለት ነገሮች አሉት። የመጀመሪያው ኤፒአይ የምንለው ነው፣ አክቲቭ ፋርማሲካል ኢንግሪዲየንት የምንለው። ሁለተኛው ደግሞ ኤክሲፒየንት የምንለው ነው። ሶ ኤፒአይ ወይም አክቲቭ ፋርማሲካል ኢንግሪዲየንት የምንለው ህመማችንን ሊያስታግስልን የሚችል ንጥረ ነገር ማለት ነው። ሶ በዛ ንጥረ ነገር ብራንድም ጄኔሪክም ተመሳሳይ ናቸው። ለምሳሌ እኔ ፔን ቢኖርብኝ ወይም ኢንፍላሜሽን ወይም ደግሞ በጣም ሙቀት የከፍ ቢል ልጠቀም የምችለው የመጀመሪያው ቾይስ የሚሆነው ኢንፍላሜሽን ስላለ አይቡፕሮፊን ፒንክ ከለር ነው የምጠቀመው ማለት ነው። ሶ አይቡፕሮፊን ምንድነች? እቺ አይቡፕሮፊን የምትለዋ ጀነሪክ ነው የምነች ማለት ነው። ሶ አይቡፕሮፊን የምንለው ጀነሪኩ ስንት አይቡፕሮፊን አለው ማለት ነው? 400 ሚሊግራም ነው የሚታዘዘው። አንድ ፍሬ 400 ሚሊግራም አይቡፕሮፊኑ ነው ማለት ነው። ሶ ሌላው እንዳለ የቀረው ኤክሲፒየንት ነው ማለት ነው። ኤክሲፒየንት ምንድናቸው? እነዚህ ሜዲኬሽኑን ከለር የሚጨምሩለት ፕሪዘርቭ የሚያደርጉት ስቶር ስናደርገው ች እንትን እንዳይል አታክ እንዳይደረግ ፕሪዘርቭ የሚያደርጉልን ፕሪዘርቫቲቮች ይጨመራሉ። ቴስቱ የማይመች ከሆነ ለሰው ለመውሰድ ቴስቱን ለማስተካከል ቴስቱን የሚያስተካክሉ ኬሚካሎች ይጨመሩበታል። እነዚህ ኤክሲፔንቶች ምንድን ነው የሚያደርጉት? አንደኛ ኦንሴት ኦፍ አክሽኑን ሊጨምሩት ይችላሉ ወይም ሊቀንሱት ይችላሉ። ፋርማኮኬኔቲክ ፓራሜትሩን አልተሩ ሊያደርጉት ይችላሉ። ነገር ግን በፋርማኮሎጂካል ኢፌክታቸው የማዳን አቅማቸው ተመሳሳይ ነው። ምንም አይነት ልዩነት የለውም ማለት ነው እዚህ ጋር። ስለዚህ ጎፈን እኔ ዝም ብዬ በመቶ ምናምን ብር ከምገዛ መቶ ሁለት መቶ ምናምን ብር ከምገዛ ኢንኬዝ እንበለው መቶ ሁለት መቶ ቢሆን አይቡፕሮፊን 50 ብር ብትሆን አይቡፕሮፊን ብገዛ የማገኘው ኢፌክት እና ጎፈንም በሁለት መቶ ብር ገዝቼ ጎፈንም ራሱ ኤፒአዩ ወይም አክቲቭ ፋርማሲካል ኢንግሪዲየንቱ የአይቡፕሮፊን ስለሆነ ማለት ነው። ሰው ለዛ ነው ጎፈንም የጀርመን ብራንድ ከሆነ በተለይ አይቡፕሮፊን ጀርመን ብራንድ ከሆነ በጣም ውድ ነው እና በጣም ውድ ነው። ቫሪዬሽኑ በጣም ነው የሚያስደንቀው። እና ኤፒአያቸው ተመሳሳይ ስለሆነ ያን ያክል ችግር የለውም። ነገር ግን ማንም ሰው ስለማያውቅበት ስለ እነዚህ ነገሮች አንድ ሰው ይሄዳል፣ ኦኬ አይቡፕሮፊን ስጠኝ፣ የትኛውን ላድርግልህ? ይሄ 600 ብር ነው፣ ይሄ 50 ብር ነው፣ ይሄ 100 ብር ነው ሲለው 600 ብሩ ሞር ኢፌክቲቭ እንደሆነ ነው የሚያስበው ሰው። እና እነሱም የሚያተርፉት ከ600 ብሩ ላይ ነው ሞር የሚያተርፉት ማለት። ነገር ግን እንደዛ አይደለም የሚሰራው ጨዋታው። እንዳልኳችሁ ኤፒአያቸው ተመሳሳይ ነው፣ ግን ሊለያቸው የሚችል ነገር ግን አለ። ምንድነው? ሴ ኦንሴት ኦፍ አክሽን ላይ ሊለያዩ ይችላሉ። ይሄ ማለት ኖርማል አሁን የጀርመኑ ብራንድ ኦንሴት ኦፍ አክሽኑ በ30 ደቂቃ ውስጥ ከሆነ ፔኑን ኢንሂቢት ማድረግ የሚጀምረው ያኛው 40 ደቂቃ ሊሆን ይችላል። ያን ያክል ግን ቢግ ቫሪዬሽን አይደለም ከገንዘቡ አንጻር ስናይ ማለት ሰው። ሌላው ስለ ጀነሪክና ብራንድ ነው የማወቅ ያለብን፣ መድኃኒቶች የሚታዘዙት ሙሉ በሙሉ በጀነሪክ ነው እንጂ በብራንድ ማንም ሰው ማዘዝ የለበትም። እና ጀነሪክ ምንድነው? ሰው አንድ ካምፓኒ የሆነ ሜዲኬሽን ፎርሙሌት ካደረገ በኋላ ካምፓኒው ፓተንት ራይት ይሰጠዋል፣ ያን ሜዲኬሽን እሱ ብቻ እንዲያመርት ማለት ነው። ለምንድነው እሱ የሚደረገው? አንድን መድኃኒት ወደ ገበያ ለማውጣት ሚኒመም ከ10 12 ዓመት ይፈጃል። 12 እስከ 15 ዓመት ይፈጃል፣ እስከ 15 ዓመት ማለት ነው። ሶ ይሄ ሚኒመም ነው አንድን ሜዲኬሽን ወደ ገበያ ለማውጣት የሚፈጅብን ዓመት ማለት ነው። ሶ በጣም ብዙ የሆነ እና በጣም ኤክስፔንሲቭ ነው ከሚታሰበው በላይ አንድን መድኃኒት ወደ ገበያ እስከምናወጣበት ያለው ፕሮሰስ በጣም ኤክስፔንሲቭ ነው። በጣም ብዙ ብር ነው የሚያስወጣው። እና ፓተንት ራይት ይሰጠውና ለዛ ካምፓኒ ያን ሜዲኬሽን እሱ ብቻውን ነው የሚያመርተው ማለት ነው፣ አትሊስት ያወጣውን ከቨር እስኪያደርግ ድረስ ማለት ነው። ነገር ግን ያ ፓተንት ራይቱ ለአስር ዓመት ከሆነ ከአስር ዓመት በኋላ ሌሎች ካምፓኒዎች ያ ካምፓኒ የሚያመርተው ሜዲኬሽን ማምረት ይጀምራሉ። እነሱ ሲያመርቱት ምን ይሆናል? ብራንድ ይሆናል ማለት ነው። ስለዚህ አራት ካምፓኒ መጀመሪያ አንድ ካምፓኒ ሲሆን ያው ጀነሪክ ነው፣ በጀነሪክ ነው የሚታዘዘው ማለት ነው። ሶ የራሱ የሆነ ጀነሪክ ነው። ሌሎች አራት ካምፓኒዎች ከአስር ዓመት በኋላ ፓተንት ራይቱ ከተነሳ በኋላ ሲያመርቱና ሲሸጡ የየራሳቸውን ብራንድ ኔም ነው የሚይዙት ማለት ነው። ስለዚህ የዚህኛው ካምፓኒ ብራንድ ኔም አለ፣ የዛኛው ካምፓኒ ብራንድ አለ። የአራቱም ካምፓኒዎች ብራንድ ኔማቸውን ያስቀምጣሉ ማለት ነው። ሶ ይህ ማለት ግን ለምሳሌ አሁን ፓራስታሞል እንውሰድ። ፓራስታሞል አሴታሚኖፊን የምንለው ኤፒአዩ አክቲቭ ፋርማሲካል ኢንግሪዲየንቱ አሴታሚኖፊን የምንላት ናት 500 ሚሊግራሟ ማለት ነው፣ ሁለት ፍሬ የምትዋጠው። ሌሎቹ ኤክሲፒየንት ናቸው። ግን ፓራስታሞል በምን አይነት ብራንድ ኔሞች አለ? እነ ፓናዶል የምንላቸው ሴም ፓራስታሞል ነው፣ አሴታሚኖፊን ነው ኮንቴንቱ ማለት ነው። ሌሎች አሉ፣ ፓናዶል ኤክስትራ የምንለው ኖርማል ፓራስታሞል የአዲግራት እያለን የምንከፋፈላቸው ማለት ነው። እነዚህ እንዳለ ኤፒአያቸው ኖርማል አሴታሚኖፊን ነው። የሚለያዩት ከለሪንግ ኤጀንት፣ ፕሪዘርቫቲቭ ኤጀንት የምንላቸው እነዚህ ቴስቱን ለማስተካከል የምንጠቀማቸው ሜዲኬሽን ኤክሲፒየንቶች ናቸው፣ ኬሚካሎች ናቸው እንጂ
pharmacological effect acho tamasasay no malat no. So this is the difference between brand and generic names. Lelosh maokum metfelgwacho negoroch kallu comment arkulin. Thanks.